በኢትዮጵያ በ2016 በጀት ዓመት የ7.9 በመቶ ጥቅል የኢኮኖሚ እድገት ታቅዶ አሁን ላይ እቅዱን ለማሳካት የሚያስችሉ አመላካች ውጤቶች መገኘታቸውን የፕላንና ልማት ሚኒስቴር በ9 ወር እቅድና አፈጻጸም ሪፖርቱ አመላክቷል። በማክሮ ኢኮኖሚ፣ በመሰረተ ልማትና ፕሮጀክቶች፣ በህዝብ ተሳትፎ፣ በሀገር በቀል የኢኮኖሚ ማሻሻያና በሌሎች የሀገራዊ የልማት ዘርፎች እየተከናወኑ ባሉ ተግባራት ውጤት እየታየባቸው መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በሰጡት መግለጫ አብራርተዋል። ለሀገሪቱ የኢኮኖሚ እድገት ከፍተኛ ድርሻ ከሚይዙት ውስጥ ግብርናና የኢንዱስትሪ ዘርፉ የሚጠቀሱ መሆናቸውን ሚኒስትሩ አገልጸዋል። በዋና ዋና ሰብሎች ብቻ ከ100 ሚሊዮን ኩንታል በላይ ከአምና ተመሳሳይ ጊዜ ተጨማሪ ምርት ተገኝቷል። በዚህ ዓመት ማለት ነው። በስንዴ ዘንድሮ 6.58 ሚሊዮን ሄክታር በመኸርና የበጋ መስኖ ስንዴን ጨምሮ ማለት ነው። ከሩዝ አኳያ አምና ከ8 ሚሊዮን ኩንታል ያልበለጠ ነበር የተመረተው። ዘንድሮ 38 ሚሊዮን ኩንታል መመረት ችሏል ማለት ነው። የማምረት አቅም አጠቃቀም የምንለው ነው አንዱ ወሳኝ በኢንዱስትሪ ዘርፍ ያለ አመላካች። አምና በዚህ ጊዜ ከነበረው 56 በመቶ የማምረት አቅም አጠቃቀም ላይ እንገኛለን። ከአምና ከፍ ያለ አጠቃቀም ነው። ለሀገሪቱ ጥቅል የኢኮኖሚ እድገት ለማምጣት ማሻሻያ ከተደረገባቸው መካከል የኑሮ ውድነትን ለመቀነስ የተሰሩት ስራዎችና የስራ እድል ፈጠራን ለመጨመር በርካታ ተግባራት መከናወናቸውን ሚኒስትሯ ተናግረዋል። የዋጋ ንረትን ሊያባብሱ የሚችሉ ጉዳዮች ያጋጠሙን ቢሆንም እያደገ እንዳይሄድ የተሰሩ ስራዎች ለውጥ ማሳየት ጀምረዋል። የማምረቻ ግብአቶች ላይ የተደረገ ድጎማ ነው። ማዳበሪያ ነው አንዱ። ሩዝ፣ የህፃን ልጆች ወተት፣ ዘይት፣ ስኳር፣ እነዚህ ሁሉ ከቀረጥ ነፃ እንዲገቡ በማድረግ መንግስት በሌሎች ዘርፎች ከወሰዳቸው እርምጃዎች በተጨማሪ የዋጋ ንረቱ ከዚህ እንዳይባባስ ትልቅ ሚና ተጫውቷል ማለት ነው። በስራ እድል ፈጠራ 2.1 ሚሊዮን ዜጎች የስራ እድል ተፈጥሮላቸዋል። ዘንድሮ በ9 ወር ብቻ 278,198 ዜጎች የስራ እድል በውጭ ሀገር ተፈጥሮላቸዋል። ዶክተር ፍጹም አሰፋ አክለውም የሀገሪቱን ጥቅል የኢኮኖሚ እድገት እቅድን ለማሳካት አመላካች ውጤቶች ቢታዩም አሁንም በትኩረት ሊሰሩባቸው የሚገቡ ተግዳሮቶች እንዳሉ አንስተዋል። ስራ አጥነት ዓለም አቀፍ ቻሌንጅ ነው። ሌላኛው ተግዳሮት የዋጋ ንረት ነው። አሁንም የኢኮኖሚያችን ተግዳሮት የዋጋ ንረትን በከፍተኛ ሁኔታ የመቀነስ ስራ መሰራት አለበት። ሌላኛው የውጭ እዳ በተለይ ተጋላጭነታችን ነው እንደ ሀገር። ይህን የእዳ ተጋላጭነት በሁለተኛው የሀገር በቀል የኢኮኖሚ ማሻሻያ በተቀመጠው መሰረት ቀጣይ ስራዎች ከልማት አጋሮች ጋር የሚኖሩ ስራዎች፣ ትብብሮች ተጠናክረው መቀጠል ይኖርባቸዋል። በአገልግሎት ዘርፉ፣ በወጪና ገቢ ንግድ፣ በትራንስፖርት፣ በቱሪዝም፣ በዲጂታል ኢኮኖሚና በሌሎች ውጤቶች የታየባቸው ተግባራት የተሰሩ ሲሆን በትራንስፖርት ዘርፉ በተለይም የኢትዮጵያ አየር መንገድ አፈጻጸም አምና ከነበረው በ25 በመቶ እድገት ማሳየቱን በመግለጫው ተገልጿል።